እንዳትንቀሳቀስ ያለን ስጠኝ። ጀምር እንዳትንቀሳቀስ ያለን ስጠኝ። እሺ እሺ እንዳትንቀሳቀስ። እሺ ይሄው ላጠፋ ነው። አዎ ሽጉጥ አሁን እንዲህ ሲያዝ እንዴት ትከላከላላችሁ? ሽጉጥ ይዘህ ያለን አምጣ የሚል ከሆነ መጀመሪያ እመን፣ መጀመሪያ ታምናለህ። ከዛ ይሁን እዚሁ ጭንቅላት ላይ እዚሁ እንዳለ ማለት ነው። ምንድነው የምታደርገው? ወደ ኪስህ ትገባለህ። ወደ ኪስህ ገብተህ የሆነ ለመስጠት ያህል እንደዚህ ትለዋለህ። ስሰጠው ለምን ቴንሽኑ ስለሚሳብ ጥይቱን ስለማይስበው፣ ከዛ የዞረ ከዞረ በኋላ ይሁት ይሄ ይሰበረ ፊት ለፊት ማንጠፍ ነው። ከዚህ በኋላ መቸንከር ነው። ሁለት ሶስት ያለን አምጣ፣ ያለን አምጣ። ነገርኩ ትገባ ቀለል አድርገህ ይሄ እዚህ ጋር ይታያል። ምንድን ነው የምትሳፈጠው? እኔ ተሳፈጥኩ። ምንድን ነው የምትሳፈጠው? እኔ አንተ ተሳፈጥኩ። ኧረ አትሳፈጥኩ። እኔ አትሳፈጥኩ። አትሳፈጠኝ። አትሳፈጥኩ። ይሄኛውን አሁን ይሄን እንደዚህ አይነት ሲመጣ እንዴት እንደከላከላል የሚለው አሁን ለምሳሌ ይሄ ሰውዬ እንደዚህ ሰነዝ ለትከሻ ሰንዝር ለሰንዝር ከዛ ዱብ ነው ወይ ወይ እዚህ ይሄ ማለት መንጋይ ጥላ እንደማርከፍ ሶስት ይታያል። አሪፍ እሺ አለኝ ሰጠው እኮ ልዘረጋግፍ ነው። እሺ ሽጉጥ እንደዚህ ሲገጥማችሁ እንዴት እራሳችሁን ትከላከላላችሁ? ሽጉጥ ጉሮሮ ላይ ይሆን አናት ላይ ሲሰካ እንዴት በቀላሉ ትከላከላላችሁ? ያለን አንተ እንደዚህ ከሆነ እንዴት እንከላከላለን? አውቱ ዲዚል ዘረግፍ ነው። እሺ እሺ ሰጥ ለሰጥ ነው እኮ እንደዚህ ለሰጥ ነው ትልና እዚህ ይዞታል ነው አፍጥ ነው ካላህ ይዞታል አይደል? እዩ ይሄ ወደዚህ ይያለ ከዛ ይሄ ከዛ ይታ ሰው እዛ ይሁን ይሄ እዚህ ተጋበለ እሺ ያለን አምጣ እሺ እሺ ያለን አምጣ። ሽጉጥ እንደዚህ ዘረግፋችሁ ከሆነ እንዴት እንከላከላለን? ብሎ አፍት ነው ሽጉጥ በቀላሉ ፈጠን ፈጠን መጀመሪያ እንደ መስጠት ታደርገዋል። ያዚው ይሄው ዞር እዛ እዚህ ይዙታል። ከተያዘ በኋላ ይዙት ማንጠፍ ያስ የሚገርም ነው። ተማ ትከሻ እንደዚህ በሚያዝበት ሰዓት በጁጁሱ ቴክኒክ እንዴት ትከላከላለህ? በቀላሉ በጁጁሱ ቴክኒክ ይሄው እጄ እንደዚህ ያልፋል። አለፈ ሰውየው ይዟል ጫን ነው ዳጅታ ይሃንገቱ ሰብሯል ነው ማለት። ከዛ በኋላ ከዚህ ማንጠፍ እስቲ ያዘው ከረበስ ተፍረስ እኛ በዚህ አንተ አሁን በዚህ ይዘህ አላስለቀቅህም? ኧረ ታስለቀቀኝ ታስለቀቀህ ምንም ተአምር ወለ እኔ ኧረ አስለቀቀህ ይሄው እዚህ አስቡ አስለቀቀህ ኧረ ተው አስለቀቀህ ተው አስለቀቀህ ኧረ ጀሚል አስለቀቀህ
ወይኔ ድምጽ ማሰማ ሆነ ጩቤ ያለቀቀ ሆነ ላይ ነው የሚሰቃጠው ከሆነ ከዚህ በለጠ ፕሮፌሽናል ቴክኒክ ለምሳሌ ተነዘረ ዋሽ ዳርቻ ታያ ይታ ሆላ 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 ቱዴይ ዛሬ ሚገር መስራጅ ይላችሁ መጥቻለሁ። ሚገር ግግዳ በግሬስ መታ የተሳለቀም አለ ያደነቀም አለ የተከፋም አለ። እሱ ቴክኒክ ዛሬ እንዴት እንደሆነ ለምን እንደሚጠቅም እና ያለም ማለት ልጅ አሁን ቦክስ እንደዚህ ስነዝርብኝ ያታችታ አንድ ታ ይሄ ነው ጥቅም አይታችታ ልጅ በጣም እየተጎዳ ነው እዚህ ቡም ሃ ቡም ሃ ቡም ከዛ መጣሁት ቡም አኔ እዚሁ ነኝ እንደናንተ ነው እንደዚህ ቆማለሁ ከዛ እንደዚህ ነው መጣው እግሬን አይታችሁታል እግሬ ይሄ እንደዚህ አይሄኛው ይነሳል ከዛ ይሄኛው ባንድ እግር ዋሌ ኪክ ቴክኒክ ነው ማለት ይሄኛው እዚህ ነው በጄ ልክ እንደዚህ ከፍ ከፍ አረጋና በጄ ልክ ይሄ ማለት ኦሬዲ 2 ሜትር ምናምን ማለት ላሳያችሁ ከዚህ ጋር መጣና ለቅም አደርጓለሁ ማለት ለቅምለታለሁ አ ገባ ሄድ እዚህ ዝነኛ ለውጥ ብድግ ነው ምለው የሳ ወዳ ሄኒ መዛለ እንግዲህ አ ሀስ አባት ነው ማለት ፍጥነት ይፈልጋል እንደዚህ አይነት ነገር ቶሎ ፍጥነት ይፈልጋል ብሎክ ሳረግም ሳጠቀም ፍጥነት ይፈልጋል ማለት አይታችሁ ፍጥነት ይፈልጋል እዚህ ጋር ጩቤ እንዲህ ከተተከለ ፍጥነት አለው ማለት ፍጥነት አለው እንዴ እዚሁ መጣም ተካ ገብቷል ቴክኒኩ ይሄ የሳ